የሶስቱ ፓርቲዎች ጥምረት አብሮነት መጪው ምርጫ የሚካሄድ ከሆነ አሸናፊ እሆናለሁ አለ። ኢትዮጵያን ዲሞክራቲክ ፓርቲ ኢዴፓ፣ የኢትዮጵያን ኃይሎች ንቅናቄ ኢሃንና ህብር ኢትዮጵያ የተሰኙ ፓርቲዎች በጋራ የመሰረቱት አብሮነት መጪው አገር አቀፍ ምርጫ የሚካሄድ ከሆነ ከአሸናፊዎቹ ጎራ ቀዳሚውን ሰልፍ ላይ የምገኘው እኔ ነኝ ብሏል። የጥምረቱ አመራሮች ይህንን የተናገሩት ከአርቲስት ቲቪ አብይ ጉዳይ የውይይት ፕሮግራም ጋር በነበራቸው ቆይታ ነው። ዝርዝሩን መላኩ ብርሃኑ አጠናክሮታል። መንግሽ አለሙ እንደሚከተለው ያቀርበዋል። የፖሊሲና ስትራቴጂ ልዩነታችንን ወደ ኋላ አድርገን አንድ በሚያደርገን የሀገር ማዳን ጉዳይ ላይ ተባብረን ለመስራት ተስማምተናል ያሉት ኢዴፓ፣ ኢሃንና ህብር ኢትዮጵያ አብሮነት ለኢትዮጵያ ፌዴራላዊ አንድነት የተሰኘ የጋራ ጥምረት መፍጠራቸውን ካወጁ ሳምንታት ተቆጥረዋል። ኢትዮጵያን እንደ ሀገር አጋጥሟታል ብለው ከሚያምኑበት የህልውና አደጋ ለመታደግ ሁነኛ መፍትሄ ነው ብለው ባቀረቡት የሽግግር መንግስት ማቋቋም ሀሳብ ላይም ለመገናኛ ብዙሃን መግለጫዎችንና ማብራሪያዎችን ሲሰጡም ቆይተዋል። ሰሞኑን ከአርቲስት ቴሌቪዥን ጋር በነበራቸው ቆይታም በተለይ እንደ ጥምረት መጪው ሀገራዊ ምርጫ ላይ ያላቸውን አቋም ተጠይቀው ሰፊ ምላሽ ሰጥተውበታል። የጥምረቱ አመራሮች በኢትዮጵያ ያለው ነባራዊ ሁኔታ ሀገራዊ ምርጫ ለማካሄድና ህዝባዊ መንግስት ለመመስረት የሚያስችል ባለመሆኑ ምርጫው ለሁለት ዓመት መራዘም አለበት የሚል አቋም ነው ያላቸው። ያም ሆኖ ይላሉ የጥምረቱ አመራሮች፣ ምርጫው እንዲራዘም የጠየቅነው ብዙዎች እንደሚሉት ለምርጫው ስላልተዘጋጀን ወይም የአቅም ውስንነት ስላለብን ሳይሆን መካሄዱ ለሀገሪቱ ሰላምና ለህዝቧ ደህንነት አደጋ ስላለው ነው። ስለዚህ ከወዲሁ ያንን አደጋ ለማስቀረት የሽግግር መንግስት እንዲመሰረት መፍትሄ አቅርበን ያንን ተግባራዊ ለማድረግ እየተንቀሳቀስን ነው ብለዋል። የጥምረቱ አባል ፓርቲ የሆነው ኢዴፓ ብሔራዊ ምክር ቤት አባል የሆኑት አቶ ልደቱ አያሌው እንደሚሉት የሽግግር ወቅቱ ውጤታማ ሳይሆን በኢትዮጵያ የሚካሄድ ምርጫ መኖር የለበትም። ያም ሆኖ ምርጫው የሚካሄድ ከሆነ ግን አብሮነት ምርጫውን ከሚያሸንፉት ፓርቲዎች ጎራ ቀዳሚ ይሆናል ይላሉ። ለዚህ ደግሞ አስፈላጊውን ቅድመ ዝግጅት ማድረጋቸው ነው የሚገልጹት። ብዙ በቃላት መመለስ አልፈልግም የእኛን የምርጫ ዝግጅት። እኛ ምርጫ መካሄድ የለበትም ስላል የትኛውንም ያህል አሳማኝ ምክንያት ብናቀርብ በስልጣን ላይ ያለው ኃይል ላይቀበል ይችላል። የለፉት 18 ወራት ተመክሮም የሚያሳየው እንደዛ ነው። በራሱ መንገድ ብቻ ነው የሚሄደው። ከማንም ጋር የመማከር ፍላጎት የለው። ውሳኔውን የመጋራት ፍላጎት የለው። ስለዚህ ምርጫው ሊካሄድ ይችላል ከእኛም እምነትና ፍላጎት ውጭ፣ ግን አደጋውን ከማሳየት ወደኋላ አንልም። እና ደግሞ እምቢ ተብሎ የሚካሄድ ከሆነ ምርጫ ውስጥ እንገባለን። አሁን በቃላት አልመልስልህም ያልኩህ እስቲ ከአንድ ወር በኋላ እናያለን። ምርጫው የሚካሄድ ከሆነና የፓርቲዎች ጭንቀትና ሂሳብ ምርጫን የማሸነፍ ጉዳይ ከሆነ የዛሬ ወር እንተያያለን። አቶ ልደቱ እንደሚሉት አብሮነት ከምርጫ በፊት የሀገር ጉዳይን ያስቀድማል። ምርጫው ቢካሄድ ደግሞ የፈጠረው አስተማማኝ አደረጃጀት ተወዳድሮ የማሸነፍ እድሉን ሰፊ ያደርግለታል። ምን ያህል የኢትዮጵያን የፖለቲካ ላንድስኬፕ ቀይረን በምርጫ የማሸነፍ እድል ካላቸው ብሎኮች ውስጥ የበለጠው እድል የኛ መሆኑን በተግባር በተጨባጭ ለኢትዮጵያ ሕዝብ እናሳያለን። ያን አሳይተን ግን አሁን ተዘጋጅተናልና ምርጫ ይካሄድ አንልም። ለእኛ የፓርቲ ጉዳይ አይደለም የሚቀድመው፣ የፖለቲካ ጉዳይ አይደለም፣ የስልጣን ጉዳይ አይደለም የሚቀድመው፣ የሀገር ጉዳይ ነው የሚቀድመው። ስለዚህ ይሄ ከፓርቲ ዝግጅት ጋር እንዲህ የሚሉት አንዳንዶቹ ልምዱ የሌላቸው ናቸው። ተቃዋሚዎቹ ብቻ አይደሉም፣ አሁን በመንግስት ስልጣን ላይ ያሉ ሰዎችም ምርጫ እንዴት እንደሚካሄድና ምርጫ እንዴት ማሸነፍ እንደሚቻልም ግንዛቤው የላቸውም። ሌሎች ሲሰሩት በነበረው ተንጠላጥለው ስልጣን ላይ የነበሩ ሰዎች ናቸው። አቶ ልደቱ ራሳቸውንና አብሮነት የመሰረቱትን ፓርቲዎች አመራሮች ወክለው ሲናገሩ ሁላችንም ባለፍንበት የምርጫ ሂደት ያካበትነው ልምድ ስልጣን ላይ ካለውም ይሁን ከማንኛውም ተፎካካሪ ፓርቲ የላቀ ነው ይላሉ። ይህንንም ለአሸናፊነታቸው መተማመኛ አድርገው ያቀርባሉ። እኛ እናውቀዋለን። ስለዚህ ጉዳዩ የፓርቲ ዝግጅት ጉዳይ ከሆነ እኔ በአፍ ከምናገረው በላይ እስቲ ከወር በኋላ እንተያያለን።
የኢትዮጵያ ብሔራዊ ምርጫ ቦርድ ለመጪው ምርጫ አስፈላጊውን ዝግጅት ያደረገ መሆኑን አስታውቆ በቅርቡ ከፖለቲካ ፓርቲዎችና ከሚመለከታቸው አካላት ጋር ባካሄደው ምክክር በምርጫው የጊዜ ሰሌዳ ላይ ውይይት ማድረጉና አስተያየት መሰብሰቡ ይታወሳል። በዚያው ውይይት ላይም ምርጫው በተያዘለት የጊዜ መርሃ ግብር መሰረት እንዲካሄድ አስፈላጊ ቅድመ ሁኔታዎች በሙሉ እየተሟሉ መሆኑን አስታውቆ ነበር። አብሮነት ግን ይሄንን የምርጫ ቦርድ ዝግጅት አድርጊያለሁ ማለት አላምንበትም ነው የሚለው። አቶ ልደቱ ምክንያቱን ያብራራሉ። ምርጫ ቦርድ የራሱ ጉዳይ ነው፣ አንድ ተቋም ነው። እሱ ነው ተዘጋጅቻለሁ ካለ ምን ማለት ይቻላል ይባላል። እንደኛ እኮ የምንኖረው እዚህ ሀገር እኮ ነው፣ ሌላ አይላንድ ውስጥ አይደለም የምንኖረው። ስራችን እኮ የፖለቲካውን ሂደትና የተቋሞቹን እንቅስቃሴ መከታተል ነው። ማንንም ወጥቶ ሊያታለልን አይችልም። በዚህ ደረጃ አንተ ጋዜጠኛ ነህ፣ ነገ ጧት ብድግ በልና ምርጫ ቦርድ ሂድ። ምርጫ ቦርድ ቢሮውን እንኳን አድሶ አልጨረሰም፣ ገና ቀለም እየቀባ ነው፣ አልተደራጀም። አሁን ችግሩ ምን መሰለ? ቅድም እንዳልኩ በምርጫ እንወዳደራለን የሚሉት ፓርቲዎች፣ ተቃዋሚዎቹም፣ መንግስትም ኢትዮጵያ ውስጥ ምርጫ ምን ማለት እንደሆነ ብዙም እውቀቱና ልምዱ ያላቸው አይደሉም። ምርጫ ቦርድም ያሉ ሰዎች ይሄን የተረዱ አልመሰለኝም። ኢትዮጵያ ውስጥ ምርጫ ማካሄድ ምን ያህል ትልቅ ፈተና እንደሆነ የገባቸው አይመስለኝም። ኢትዮጵያ ገና በጣም ኋላ ቀር አገር ነች። የመሰረተ ልማቷ በጣም በጣም ውስን ነው። ገጠር ነው አብዛኛው፣ መኪና የማይገባበት ስንት አካባቢ አለ። ምርጫን በዚህ አይነት ሁኔታ ማስፈጸም ቀላል ነገር አይደለም፣ ከባድ ነገር ነው። እና ምኑ ተይዞ ነው አሁን ወደ ምርጫ የሚገባው? ከዝግጅትም አንጻር ማለቴ ነው። ስለዚህ ዋናዎቹ መሰረታዊ ጥያቄዎች እነዚህ ናቸው። ምርጫ መካሄድ የለበትም የምንለው ቁልፉ ግን ዋናው ሰላምና የህግ የበላይነት በሌለበት ሀገር ምርጫ ሌላ የባሰ ችግር ማምጫ መድረክ ነው እንጂ የሚሆነው መፍትሄ ሊሆን አይችልም።